ቀርጾን ነገር ለህዝብ አስተላልፈው እስቲ ምን አይነት ፊድባክ ይኖር ይሆናል ነገ ነው ይሄንን የሚፈታው ሚሳግ ብቺ ካላገባ ነገ ነው ካገባ ወልጂ ነገ ነው ተብሮ ተመርቆ ነገ ነው ወልዶ የልጅ ልጅ ማየት ነገ ነው ሁሉም ነገር በነገው ውስጥ ያለ ተስፋ ነው ተምሬ ስራ አግኝቼ ነገ ነው ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ እንደዛ አይነት ነገር እንዳጠፋሽ አጥፍቻለሁኝ ምናምን ሁሉም ሰው አንቺም እንዳጠፋሽ ነው ማጥፍቻለሁኝ ግን ማጥፋቴ ሳይንስ እንደገና እንደንጹህ ሰው አንቺ ላይ ፈረድኩ በጥፋቴ አንድ ያለልኝ ሳለ እንደገና ደግሞ በፈረድኩበት ሌላ ቅጣት አለብኝ አንቺ ላይ በፈረድኩት እኔ ንጹህ ሳልሆን ማን ነው ጻድቅ ሰው ይሄ አትፍረድ እንደሚያስተምር